እንዴት ናችሁ ቤተሰቦቼ? ዛሬ አንድ አዲስ ነገር ይዤላችሁ ነው የመጣሁት። ዘንድሮ የማያመጣው ነገር የለም። የቴክኖሎጂ ምን ሞትበትን ቀን አመተ ምህረት ቀኑን ሰዓት የሚነግረን ነው እና እስቲ አብረን እንሞክረው። ሁላችሁም ደግሞ ሞክሩት እስቴን። እሺ፣ እንደምታዩት ይኸውና ይሄ ነው አፕሊኬሽኑ። ካውንት ዳውን ይለናል አፕሊኬሽኑ። የምንሞትበትን ቀን ሰዓት ይነግረናል እያሉ ነው እና እስቲ አብረን እንየው፣ አብረን ከእናንተ ጋር እንየው እስቲ መች እንደምንሞት በምን ሰዓት በምን ደቂቃ የሚለውን እስቲ አብረን እንየው። ይኸው አፕሊኬሽኑን ከፍችዋለሁ። ይኸው እዚህ ጋር አክሴፕት ልበለው፣ ልስማማ ከእነሱ ጋር። እዩት፣ እንደዚህ አምጥቶልናል ማለት ነው። 10 ዓመት ከ199 ቀን 16 ሰዓት 53 ደቂቃ ከ52 ሰከንድ። ይኸው ሰዓቱ ራሱ ይኸው እየቆጠረ ነው ማለት ነው። አሁን የምሞትበትን ቀን እዚህ ጋር ጽፎልኛል ማለት ነው። ከ10 ዓመት ከ199 ቀን ከ16 ሰዓት ከ53 ደቂቃ ያው ከ36 ሲሆን እየቆጠረልኝ ነው ማለት ነው። አሁን የምሞትበትን ቀን ያው ካውንት እያደረገኝ ነው። 10 ዓመት በሙሉ ያው ካውንት ያደርጋል ማለት ነው። እየቆጠረ ነው። ሰከንዶቹ እየወረደ ነው። ደቂቃዎቹ እዚች ጋር ስንት ሰዓትም እንዳለው ራሱ በሙሉ ያሳየናል ማለት ነው። የቀረንን የምንሞትበትን ቀን ነው። እስቲ ሁላችሁም ሞክሩት። ይህን አስገራሚ አፕሊኬሽን ብትሞክሩት ደስ ይለኛል። ድጋሚ መሞከር ከፈለጋችሁ ያው እዚህ ጋር እየተጫናችሁ መሞከር ትችላላችሁ። ማስታወቂያ ይመጣል። ማስታወቂያውን እያሳለፋችሁ መሞከር ትችላላችሁ ማለት ነው። የምትሞቱበትን ቀን፣ ሰዓት፣ ደቂቃ፣ ሰከንዶችን ያሳያል ይባላል። ሞክሩት። ይህን ከፈልጋችሁ ወይ ፕሌይ ስቶር ላይ ታገኙታላችሁ ወይ ደግሞ ቴሌግራም ጋም ታገኙታላችሁ። እስቲ ሁላችሁም ሞክሩት እና እስቲ ሀሳባችሁን ደግሞ ኮሜንት ላይ ያስቀምጡልኝ።